ሰላም ወገኖች፣ የጌታ ሰላም እና ጸጋ ይብዛላችሁ። ለምለም ኋላሸት ነኝ ከትውልድ አደራ የቤተሰብ ሚኒስትሪ። በዚህ ሚኒስትሪ የተለያዩ ወቅታዊ የሆኑ መልእክቶችን እያዘጋጀን እናቀርባለን። ዛሬም ደግሞ ወቅታዊ በሆነ ሁኔታ ላይ የተዘጋጀውን ሌላ ትምህርት ይዤላችሁ ቀርቤያለሁ። ተከታተሉኝ። ጌታ ይባርካችሁ። የማቴዎስ ወንጌል ምዕራፍ 26 ላይ ያለውን ጌታ ኢየሱስ በምድር በተመላለሰ ጊዜ ፋሲካን በልቶ ነበር ከሐዋርያቶቹ ጋር ማለት ነው። ጌታ ኢየሱስ አይሁድ ነበር፣ በአይሁድ ምድር ነበር፣ አይሁዳዊ ነበር፣ ተከታዮቹም አይሁዳዊ ናቸው፣ ባህሉም የአይሁድ ነው። አይሁድም የእግዚአብሔር ሕዝብ ናቸው። እግዚአብሔር እንደሚጠራቸው የኔ ያላቸው እኛ ደግሞ አህዛብ በክርስቶስ ኢየሱስ በኩል የአብርሃም በረከት ወራሾች ተብለን በደሙ ጉልበት እግዚአብሔር አብ ፊት ታሰብን፣ የእግዚአብሔር ልጆች ሆነን እንጂ እግዚአብሔር የመረጠው ህዝብ የኔ ህዝብ ያለው በስሙ የጠራው ካህናት እንዲሆኑ የጀመረው በአብርሃም ልጆች ነው። ማቴዎስ ወንጌል ምዕራፍ 26 ላይ ኢየሱስ ይህንን በዓላቸውን ሲያከብር እናያለን። ማቴዎስ ወንጌል ምዕራፍ 26 ቁጥር 17 19 ያለውን ደግሞ አለሱ ብዬ ከ26 እስከ 28 ያለውን በጌታ ስም አነበዋለሁ። ቁጥር 17 ላይ በቂጣው በዓል በመጀመሪያው ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት። እርሱም ወደ ከተማ ከገሌ ዘንድ ሄዳችሁ መምህር ጊዜ ቀርቧልና ከደቀ መዛሙርቴ ጋር ከአንተ ዘንድ ፋሲካን አደርጋለሁ ይላል በሉት። ደቀ መዛሙርቱም ኢየሱስ እንዳዘዛቸው አደረጉ፣ ፋሲካን አሰናዱ። 26 ቁጥር ደግሞ ጋር ስንሄድ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁም ከእርሱ ጠጡ፣ ለብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። አንዳንዴ በሙሉ ጨረቃ በኩል በሚደገፍ ካሌንደር ስለሆነ የሚመራው በዓሉ በዚህ ነው። ፋሲካ በየዓመቱ በአንድ ቀን የማይውለው በተለያየ ቀን የሚውልበት ምክንያት ሙሉ ጨረቃ በምትታይበት ጊዜ ነው በዓሉን የሚያደርጉት ማለት ነው። በዛ የተነሳ ቀኑ አቆጣጠሩ ዓመት ወደ ዓመት ይለወጣል። ይህም በዓላቸው በአይሁዶች በኩል መጀመሪያ ከግብጽ በወጡበት ጊዜ ጀምሮ የቂጣ በዓል አድርጎ እርሾ በመካከላቸው አይገኝ ብሎ እግዚአብሔር ባዘዛቸው መሰረት የሚያከብሩት ስለሆነ በዚህ ባለንበት ሀገር ከ1870 ቅድም አካባቢ ከሲቪል ዋር በኋላ ከዛ በኋላ በዚህ ሀገር ያው ክርስቲያኖች መጀመሪያ እንዴት እንደመጡ የእምነት ነጻነት ፍለጋ አይተናል። ደግሞ ሀብትን ፍለጋ ስራ ፍለጋም የመጡ አሉ። ብዙ ህዝብ ነው የመጣው በአይሮፕላን በባህር በብዙ ባዕድ አምልኮ የሚለማመዱ ደግሞ ወገኖች ነበሩ። በእነሱ መካከል የሚደረግ ነው። በዓሉንም የሚጠሩት ኢስተር ብለው ነው። ኢስተር ብለው የሚጠሯት ፈርቲሊቲ ጋደስ ሴት አምላክ የመባዛት አምላክ ብለው የሚያመልኳት ሲጀመር በባቢሎን እንደተጀመረ ነው የሚነገረው። ግማሹ ኢስታርም ይሏታል፣ የመባዛት አምላክ ናት ብለው ያስባሉ። እና በዚህ ጊዜ ያደረጉበት ምክንያት ቅጠሉ ተራግፎ በቃ ሁሉ የተመለመለ አገዳ መስሎ ዛፍ ሁሉ በምታዩበት ወቅት ያ አልፎ የስፕሪንግ መጀመሪያ የዚህ ወራት መጀመሪያው ላይ ቅጠል የሚያለመልምበት ሁሉ ነገር በቃ የሞተ የሚመስለው ነገር የሌለ በቃ በቃ ከዚህ በኋላ እንዴት አድርጎ ቅጠል ያወጣል የምትሉት ነገር እንደውም አንዳንዱ ዛፍ ሲጀመር በቅጠል ሳይሆን እንደውም በአበባ ነው የሚጀምረው። አበባው ግጥም ብሎ ያድጋል፣ የተራገፈው ሁሉ ይለመልማል፣ እንደገና የደረቀውም ሳር ይለመልማል። እና በዚህ ወቅት ላይ እችን የፈርቲሊቲ ጋደስ የመባዛት አምላክ የሚሏትን የሚያከብሩበት ነው። በቃ ይሄንን ሲዝን የመረጡት የደረቀው ሁሉ በሚለመልምበት ጊዜ እና በግሪክ አካባቢ ደግሞ አስታርቴ ይሏታል። በባቢሎን ኢስተር፣ በግሪክ አስታርቴ።
በአይሁድ በዓት አምላኪዎች አካባቢ ደግሞ ኤስቶራት ይሏታል። ለማንኛውም ኢስተር ነው በብዛት የታወቀው፣ በአውሮፓ በተለይ በጣም የታወቀው ኢስተር ነው። ለዚህ በዓል ደግሞ በዓላቸውን ሲምቦል መቼም በዓሉ በሙሉ ምልክት አለው የሚታመንበት ወይም የሚጀምርበት እና የመረጡት ምልክት ጥንቸል ነው። ጥንቸልን የመረጧት በጣም ስለምትባዛ ነው ነው የሚለው ታሪኩ እንደተጻፈው። እንቁላሉ ደግሞ ከየት መጣ ብትሉ፣ እንቁላልም ደግሞ የህይወት መጀመሪያ ስለሆነ በዛ ህይወት የሚጀምረው ከእንቁላል ውስጥ ነው እና የህይወት መጀመሪያን ነገር ምልክት ለማድረግ ነው እንቁላሉ የተመረጠ። የሚገርመው ጥንቸል እንቁላል አትጥልም። ጥንቸል ብዙ በመውለድ ነው የምትታወቀው። ጥንቸል የምትወልደው ጥንቸል ነው። ግን ያው ለዚህ ለኢስተር ለሚሏት ለአምላካቸው ወይንም በግሪክ አስታርቴ ለምትባለው ምልክት የመረጡት ነው። በተለይ በአውሮፓ በጀርመን ውስጥ ነው ይሄ እንቁላልና ጥንቸል የጀመረው ነው የሚባለው። ያው ወደዚህ ፈርስ የመጡ እንግዲህ ከብዙ ቦታ ስለመጡ ያንን የለመጡትን ያደረጉ ነበር። በጀርመን ያደረጉ የነበረው ጥንቸሏ ያው እንቁላል አትጥልም፣ ግን እንቁላሉን ከለር በመቀባት የሆነ ኔስት ምናምን ሰርተው እዛ ውስጥ በማድረግ ቤት ውስጥ ይደብቁና ልጆች ፈልገው እንዲያገኙ ሲያገኙት የጥንቸሏ እንቁላል ነው ይሏቸዋል። እና በዛ አይነት ነው አፈታሪኩ የጀመረው። አሁን ለምሳሌ አንዳንዶች ስትጠይቋቸው ጥንቸል እንቁላል የምትጥል ነው የሚመስላቸው፣ በቃ የአፈታሪክ ስለተለመደ ማለት። አፈታሪኩና እውነተኛው ታሪክ ግን ይገናኝና ኢስተር ብለው ቤተክርስቲያን ይሄዳሉ። እንደገና ደግሞ ከቤተክርስቲያን ሲመጡ እንደውም አይደለም ቤተክርስቲያኖች ራሳቸው ልጆችን እንቁላል እያስቀቡ ሰንዴ ስኩል ላይ የጌታ ኢየሱስን ሞቶ መነሳት ከማስተማር ፋንታ እንቁላሉን ከለር እያስቀቡ ልጆቹን በቃ ተጫውተው ደስ ብሏቸው ወይንም በእንቁላል ሼፕ ያለ ቸኮሌት ሰጥተው ወይንም በጥንቸል መልክ የተሰራ ቸኮሌት ሰጥተው ይሸኟቸዋል። ይህን ቤተ ክርስቲያኖች ይተባበሯቸዋል ማለት ነው። የፈረንጆቹን ነው የማወራው። እና እንዲህ አፈ ታሪክን ከእውነተኛ ታሪክ ጋር በቀያየጥ ነው ቁጥር እውነቱ እየደበዘዘ ልጆቹን ደግሞ በልጅነታቸው እውነቱን ነግረን ልጅ በልጅነቱ ያገኘውን የያዘውን ነገር አይረፋም፣ አይለቅም፣ ያምነዋለም። ዋናው ደግሞ ነገር በልጅነት ነው ወላጅን የሚያምኑ ልጅ በሚያምኑን ሰዓት እውነተኛውን ነገር ነግረን እንዲያምኑን ከማድረግ ፋንታ ቦታውን በአፈ ታሪክ ካስያዝ ነው ካደጉ በኋላ አሁን አድጓል አሁን አውቋል አሁን እውነተኛውን ነግረዋለሁ ስንላቸው በዛ ጊዜ ስፍራው ሌላ ነገር ይዞታልና ብዙ አይቀበሉም። ስለማይቀበሉ ውስጣቸው ስለማይገባ ላይኖሩበት ነው ማለት አመለጡ ማለት ነው። ለክርስቲያኖች መቼም ወሳኝ ወቅት ነው። በተለይ አሁን ደግሞ ቤት ቁጭ ብለን እጅግ በቃ ልናሰላስለው ለልጆቻችን ልናስተምረው ካለው ነገር ሁሉ ከፍርሃት የምንፈታበት ምልክት ተደርጎብናል። የበጉ ደም አለ። እስራኤሎች በግብጽ እያሉ በታረደው በግ ተከልለው የሞት መልአክ እንዳለፋቸው በክርስቶስ ኢየሱስ ደም ተከልለን መቅሰፍት አያገኘንም፣ ሞት አያገኘንም፣ ዘመናችንን ሳንጨርስ አንሞትም ማለት ነው። እና ይሄንን የከበረውን የልጁን ደም የምናስብበት በቃ በቃ ለዚህ ጊዜ የተሰጠ በዓል ነው። እና ልክ እንደ በዓሉ ክርስቲያኖች መሆን እንዳለበት ልናከብረው ይገባናል። መታየት መኮረጅ ካለበት የአይሁዶቹ አከባበር ኢየሱስ ያከበረው ይሄ የቂጣ በዓሉ ስሜት የሚሰጥ አከባበር ነው። ኢየሱስ ዛሬም ቢሆን ኖሮ ይሄንን ነበር የሚያከብረው። እግዚአብሔር ያዘዛቸው ትእዛዝ ለምን እንዳዘዛቸው፣ ለምንድን ነው ቂጣ ብሎ ያላቸው፣ ለምንድን ነው እርሾ ድፉ ያላቸው፣ ሁሉም ትርጉም አለ። በመጨረሻው ደግሞ በበዓሉ መጨረሻ በሰባተኛው ቀን ያንን ስለነሱ የተሰዋውን በግ ነው እንግዲህ ጠብሶ የሚበሉት ማለት ነው። ስለዚህ ወደ እነሱ ስንሄድ አከባበሩ ሌላ ነው። ከዚህኛው ከባዕድ አምልኮ አከባበር ከእነሱም ጌታ ኢየሱስ መጀመሪያ እግዚአብሔር ለሕዝቡ ለእስራኤል እንዴት እንደነገራቸው በቃሉ የራሳችን ባይብል ውስጥ ያለ ነው። ያንን እናያለን። ዘጸአት
ምዕራፍ 12 ያለ ያለ ለእስራኤሎች አካባቢ የሚከበረው እንዳልኳችሁ ከሰባት እስከ ስምንት ቀን ነው። ያው በአዲስ ጨረቃ ተነሳ ከአንድ አመት ወደ አንድ አመት ሊለዋወጥ ስለሚችል ምናልባት ሚስ እንዳናደርገው ብሎ አሁን በዓለም ዙሪያ ተበትነው የሚኖሩ አሁን እንኳን በኢንተርኔት ዓለም ተገናኝታለች። ቀደም ሲል ግን የነበሩት ከዛ ከእስራኤል ዋናው ራባያቸው በቃ መርምሮ ቀኑን ሲነግራቸው እነሱ በዓለም ዙሪያ ስላሉ በሁሉ ቦታ ተበትነው ግን የራሳቸውን ባህላቸውን ማንነታቸውን ስላለቀቁ ነው እስራኤል ከተበተነች ከጠፋች በኋላ ተመልሳ እስራኤል የሆነችው። በያሉበት ሲያከብሩ እንዳንስት በማለት ምናልባት አንድ ቀን እርሊ አርገ ነው እንዳይሆን በማለት እስከ ስምንት ቀን ድረስ ያከብሩታል። ለዚህ ነው ከሰባት ቀን እስከ ስምንት ቀን ይከበራል የሚባለው። አሁን ምናልባት አንዳንድ ቦታ ከሰማችሁ ግን እግዚአብሔር ያዘዛቸው ሰባት የቂጣ በዓል አድርጉ ብሎ ነው። የመጀመሪያው ቀን የቂጣ በዓል በመብላት ጀምረው ቂጣውን ብቻ አይደለም የሚበሉት፣ ከመራራ ቅጠል ጋር ነው የሚበሉት። እሱም ምሳሌነት አለው። ስለሱም ትንሽ ነካ ነካ ያልፋለሁ። በጣም ዲቴል ነው እንዴት እንደሚያከብሩት እና በሰባተኛው ቀን ግን የበግ ወይንም ፍየል የአንድ አመት ተባት የሆነ ወንድ የሆነ ጠቦት ነቀፋ የሌለው ተፈትሾ ማለት ነው። ምንም አይነት አፋም ሲናገለ እግሩ የተሰበረ አይደለም ወይም አይኑ የጠፋ አይደለም ወይም የተቆረጠ የቆሰለ ወይም ምናምን አይደለም። ንጹህ ተፈትሾ ነው እንግዲህ ለፋሲካ የሚሰው እና ያንን ጠብሰው ይበላሉ በሰባተኛው ቀን። ሰባቱንም ቀን ግን እርሾ በቤታቸው አይገኝም እና በዛ አይነት ነው የሚያከብሩት። ለማንኛውም በመላው ዓለም አሁን በዛ ልማድ እንዳልኳቸው ከዛ ከባዕድ አምልኮ ጋር በተቀላቀለ ሁኔታ ነው ይሰጠሉ የሚጠራው። አሶበሩ የፊታችን እሁድ ነው የሚከበረው። በአይሁዶች ግን የሰባት ቀን በዓል ስለሆነ ከኤፕሪል 16 ጀምሮ እስከ 21 ባለው ጊዜ ውስጥ በዓላቸውን ያከብሩታል እና ለእኛ በቃ ስሜት የሚሰጠው በዓሉ አከባበር በአይሁዶቹ ላይ ተመርኩዘን ብናይ ስሜት ይሰጣል። የእኛ ክርስቲያኖቹ ራሱ ነው እንዳለን የሚያከብሩት። በተለይ ሚሳያን ልጆቹ ደግሞ ጌታ ኢየሱስን የግል አዳኝ አድርገው የተቀበሉት ደግሞ በጣም በቃ ግሩም በሆነ አይነት ነው የሚያከብሩት እና ወደ እግዚአብሔር ቃል እንዴት የጀመረው የቂጣ በዓል የጀመረው በጸአት ላይ ነው። በጸአት ምዕራፍ 12 እኔም በዚያች ሌሊት በግብፅ ሀገር አልፋለሁ፣ በግብፅ ሀገር ከሰው እስከ እንስሳ ድረስ በኩሮች ሁሉ እገድላለሁ፣ በግብፅ አማልክት ሁሉ ላይ እፈርድባቸዋለሁ፣ እኔ እግዚአብሔር ነኝ። ደሙን ባላችሁበት ቤቶች ምልክት ይሆንላችሁ፣ ደሙንም ባየው ጊዜ ከእናንተ አልፋለሁ። እኔም የግብፅን ሀገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁ። ይህን ቀን መታሰቢያ ይሆናችሁ፣ ለእግዚአብሔር በዓል ታደርጉታላችሁ፣ ለልጅ ልጃችሁም ስርዓት ሆኖ ለዘላለም ታደርጉታላችሁ። ሰባት ቀን ቂጣ እንጀራ ትበላላችሁ። በመጀመሪያ ቀን እርሾ ከቤቶቻችሁ ታወጣላችሁ። ከመጀመሪያው ቀን አንስቶ እስከ ሰባተኛው ቀን እርሾ ያለበትን እንጀራ የሚበላ ነፍስ ከእስራኤል ተለይቶ ይጥፋ። በመጀመሪያው ቀን የተቀደሰ ጉባኤ እንዲሁም በሰባተኛው ቀን የተቀደሰ ጉባኤ ይሆንላችሁ፣ ከሚበላው በቀር በእነርሱ ምንም አትስሩ። ይህን ብቻ ታደርጋላችሁ። በዚያም ቀን ሰራዊታችሁን ከግብፅ ሀገር አውጥቻለሁና የቂጣውን በዓል ጠብቁት። እንግዲህ ይህን ቀን ለልጅ ልጃችሁ ለዘላለም ስርዓት ትጠብቃላችሁ። በመጀመሪያውም ወር በ14ኛው ቀን በመሸ ጊዜ ከወሩም እስከ 21 ቀን በመሸ ጊዜ የቂጣ እንጀራ ትበላላችሁ። ሰባት ቀን በቤታችሁ እርሾ አይገኝ። እርሾ ያለበት እንጀራ የሚበላ ነፍስ
ከመጻተኛው ጀምሮ እስከ አገር ልጅ ድረስ ከእስራኤል ማህበር ተለይቶ ይጥፋ። እርሱ ያለበትን ምንም አትብሉ፣ በቤታችሁ ሁሉ ውስጥ ቂጣ እንጀራ ብሉ። እንግዲህ በዛ ጊዜ አሁን እነሱ እንዲህ ነው የታዘዙት። መጀመሪያ እርሾ ነው አውጥተው የደፉት። እርሾ አውጥተው ደፉ፣ ቤታቸውን ሁሉ አጸዱ። እንደውም አሁን በአዲስ ኪዳን በዚህ ደግሞ ጌታ ኢየሱስ ሁሉን ሰርቶ ነጻ ባወጣን በእኛ ጋር ደግሞ ስናየው ልባችንን ነው የምናጸዳው። እርሾ የኃጢአት ምሳሌ ነው፣ የክፋት ምሳሌ ነው፣ የነገር ምሳሌ ነው። ያንን ነው ማጽዳት ያለብን ማለት ነው። የእግዚአብሔር ማደሪያችን አሁን ሰው በሰራው አላድርም እጄ በሰራችው እንጂ ብሎ ሰውነታችንን ማደሪያው አድርጎ ስለሆነ ማደር የሚፈልገው የልባችን ንጽህና ነው። ኃጢአት ነገር፣ በደል ነገር፣ ቅያሜ ነገር ይሄንን የሚያውቅ ነው እግዚአብሔር። በሌላም በቆሮንቶስ ጳውሎስ ሲናገር ትንሿ እርሾ ትልቅ ሊጥ እንዴት እንደምታወቅ አታውቁም እያለ ምሳሌ የሚመስልበት ምክንያት እርሾ በቃ የነገር መጀመሪያ ነው። እርሾ ያለበት ነገር እየበዛ እየሰፋ ነው። ስለዚህ ወደ እሱ ቀርበን በደሙ ጉልበት ታጥበን ንጹህ እንድንሆን ልባችንን እንድናጸዳው የሚፈልገው ማለት ነው። ይህንን ወደ ራሳችን ተርጉመን ለበዓሉ ብንዘጋጅ የጌታን ደም ይሄ ደግሞ በተለይ ያለንበት ጊዜ ቁጭ ብሎ የተባልንበት ጊዜ ቤተ ክርስቲያን ቤት ውስጥ ያለችበት ጊዜ በቃ እርሻዋን ብትደፋ ቤተ ክርስቲያን እርስ በርስ አገልጋይ መካከል፣ በቤተሰብ መካከል ይሄንን የምናጸዳበት ጊዜ እንደ ትክክለኛ የፓስኦቨር ጊዜ በተቀመጥንበት ቤቶች መቃን ጉበኖቻችን በበጉ ደም የተሸፈኑበት ነፍሳችን በበጉ ደም የተረጨችበት ይሄን ጊዜ እንድናጠራለት የሚፈልገው ነፍሳችንን እራሳችን እግዚአብሔር በተዘረጋችው በተገለጠች ክንድ እንግዲህ ከግብፅ አወጣቸው፣ ተበቀለላቸው። ብዙ ግፍ ተደርጎባቸው ነበር። ያንን ግፍ እግዚአብሔር አይቶ አጠነክረዋለሁ አለ። ምክንያቱም ኃያልነቴን ላሳይ ስለምፈልጋለ ማንነቴ ላሳይ ስለምፈልግ በግብፅ አማልክቶች ላይ ፈርጄ ኃያልነቴን አሳይቼ ነው ማወጣችኋለሁ። ስለዚህ ነው የፈርዖንን ልብ እግዚአብሔር ያደነደን። መጨረሻ ላይ የሆነው ግብፅ ሁሉ በእያንዳንዱ ቤት ለቅሶ ሲሆን በእስራኤል ውስጥ አንድ ውሻ እንኳን ምላሱን አያንቀሳቀስም በህዝቤ መሀል፣ በግብፅ ግን ታላቅ ጩኸት ይሆናል። ለምን? እግዚአብሔር እየተበቀለላቸው። እስራኤሎች ወንድ በወለዱ ቁጥር አዋላጅ አፍና እንድትገል፣ እንደገና ደግሞ ተወልዶ ተደብቆ የሚያደገ ቢኖር በናይል ሪቨር እንዲጣል እያደረገ ፈርዖን የተጫወተባቸውን የእስራኤሎችን እንባ እንደገና ይነሳልኝ፣ በቃ ይቅር በለኝ፣ በቃ ይላል። ግን ልቡ ጠና። ለምን? ህዝቡን ያስለቀሰ ይሄ ንጉስ ራሱ አምላክ ነኝ ተብሎ ፈርዖን ንጉስ ብቻ አይደለም አምላክ ነበር፣ ይመለክ ነበር። እና አምላክ ነኝ ብሎ የተቀመጠውን አመፀኛውን እስከ መጨረሻው ሊመታ እግዚአብሔር ስለፈለገ እና ግብፅ በሙሉ ስትጮ ደግሞ ምንድን ያለው እያንዳንዱ ከጓደኛው ከጎረቤቱ ባልንጀራው ወርቅና ብር ካጠይቅ እንዲጠይቅ ንገረው ብሎ ህዝብ ማን ነው ግብፅን ገፋው ነው ወጡት። ከወርቅና ከብር ጋር ወጣቸው። በወገናቸው ውስጥ ደዌ አልነበረም ተብሎ የተጻፈው እና በታላቅ ክንድ እግዚአብሔር እሱን አወጣ። አሁን ከዛ ነው የጀመረው ይሄ በዓል። እንግዲህ በየት ይቀጥላል? ዘሌዋውያን ላይ በበረሃ እያሉ ይህንን በዓል ቅድም እንዳነበብኩት ለልጅ ልጃችሁ ስርዓት ጠብቁት፣ የወር መጀመሪያ ይሆንልህ፣ የአመት መጀመሪያ ብሎ ለዘላለም ስርዓት ጠብቀው ብሎ አዘዛቸው። በግብፅ እያሉ የቤት መቃን ጉበኖቻቸውን ቀብተው ነው ወጡት። የበጉን ደም ግን መታሰቢያ እንጂ ለዘላለም አድርጉት ስላላቸው ዘሌዋውያን 23 ላይ ምዕራፍ 23 ላይ ደግሞ ሄደን ስናየው እንዴት አድርገው በበረሃ ደግሞ እግዚአብሔር በመካከላቸው አደረ። ያው ታቦትን ስራ ብሎ ሙሴን አዞ መቅደስ ሰርተው በድንኳን አድርገው መካከላቸው እግዚአብሔር ነበር።
በዛ እንዴት አድርገው ያከብሩት ነበር? ይሄንን ፋሲካ በዓላቸውን ያከብሩት ነበር። ዘሌዋውያን ምዕራፍ 23 ቁጥር 5 እስከ 7 በጌታ ስም አነባዋለሁ። በመጀመሪያው ወር በ14ኛው ቀን ሲመሽ የእግዚአብሔር ፋሲካ ነው። በዚህም ወር በ15ኛው ቀን ለእግዚአብሔር የቂጣ በዓል ነው። 7 ቀን ቂጣ እንጀራ ብሉ። በመጀመሪያው ቀን የተቀደሰ ጉባኤ ይሁንላችሁ፣ የተግባር ስራ ሁሉ አትስሩበት። 7 ቀንም ለእግዚአብሔር የእሳት ቁርባን አቅርቡ። በ7ኛው ቀን የተቀደሰ ጉባኤ ነው እና የተግባር ስራ ሁሉ አትስሩበት። እግዚአብሔር ሙሴ እንዲህ ብሎ ተናገረው እያለ ይቀጥላል። ይሄንን በበረሃም ሆነው እንደገና አዘዛቸው። ይሄንን ነው ጌታ ኢየሱስ ደግሞ ሲያከብረው ቁጭ ብሎ የቂጣ በዓል ብሎ ሲያከብረው የምናየው። እንግዲህ ብሉይ ኪዳን የአዲስ ኪዳን ጥላ ነው ተብሎ እንደተጻፈ ጌታ ኢየሱስ እውነተኛው የእግዚአብሔር በግ መጣ። እሱ ተሰዋ። ታሪኩ እንደምናውቀው አዲስ ኪዳን ላይ ሄደን የሉቃስ ወንጌል ምዕራፍ 22 ብናይ፣ ማቴዎስ ወንጌል ቅድም ያነበብኩላችሁ ምዕራፍ 26 ላይ ብናዩ፣ እንደገና ለምትጽፉ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ያለ፣ የሐዋርያት ስራ ምዕራፍ 8 ቁጥር 32 ላይ ያለ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ፣ እንደገና መጨረሻው ላይ ዮሐንስ ራእይ ምዕራፍ 5 ቁጥር 6 ላይ ይህ ሁሉ ኢየሱስ የእግዚአብሔር በግ እንደሆነ የሚነግረን ስፍራ ነው። ይሄንን ነበር ሲለማመዱ የነበረው። ከግብ በታረደ በግ ጠቦት የአንድ ዓመት ነው ያላቸው። ንጹህና ምንም የሌለበት ነቀፋ የሌለበት የአንድ ዓመት ጠቦት ብሎ ሲያዛቸው ከግብፅ ሲወጡ ኢየሱስን ምልክት ምሳሌ የሚያደርግ ነበር። ኢየሱስ የወጣትነት የለጋነት ጊዜውን ነው የሰጠ። እንደገና ንጹህ ማለት የእግዚአብሔር ልጅ ከሰው ዘር ያልመጣ ዘሩ ከእግዚአብሔር የመጣ ኃጢአትን የማያውቅ በነገር ሁሉ ቢፈተንም እንኳን ኃጢአት ያልተገኘበት በምንም ያልወደቀ ንጹህ ህይወትን ለኃጢአት መስዋዕት ሊሆን ለአንድና እስከ መጨረሻው እስከ ዘለዓለም ሌላ በግ ደም ማፍሰስ የማያስፈልግ የእግዚአብሔር ልጅ የእግዚአብሔር በግ ደም ፈሰሰ። በኢየሩሳሌም በመስቀል ላይ የሆነው ያ ነው። እስከ መጨረሻው የሚገርመው ነገር እግዚአብሔር ራሱ ያንን አሁን እንዳይለማመዱ ከልክሏቸዋል። ለምን? የራሱን ልጅ በግ አድርጎ ስለሰጠ። አሁን ጌታን የማያምኑ እስራኤሎች ነገሩ አልገባቸውም ለምን እንደቆመ። ማለት ይሄ ሪቹዋል ይሄ አሰራራቸው ቆሟል። እንዴት ቆመ ብትሉኝ፣ ይሄኛው ያው ዘሌዋውያን ላይ እንዳየን በበረሃ ጀምረው ቀጠሉ ያንን አደራረጋቸውን። ፋሲካ በዓል ነው፣ የቂጣ በዓል ነው። ቀጥለው ነው የኖሩት። በበረሃ እያሉ በድንኳን ነበር የሚኖሩት እና የድንኳናቸውን በር ሲቀቡ አታዩ። ለምን? የሚያልፍ የሞት መልአክ አልነበረም። ልክ እንደታዘዘው በግብ እንዳደረጉት የአንድ ዓመት ተባት ጠቦት ነቀፋ የሌለው መርጨ ይወስዱ ነበር። የት ነው የሚወስዱት? ግን ለእግዚአብሔር መስዋዕት ነበር የሚያቀርቡት እና ቤተ መቅደስ ጋር ነበር የሚሄደው። ያው የመሰዊያውን ስርዓት በግላችሁ ብታነቡት በጣም አስደናቂ ስርዓት አላቸው። የመሰዊያው እንትን አለ ተሰራ። እዛ ላይ ህዝቡ እየወሰደ ካህኑ እየመረመረ ተቀብሎ ካህኑ ነው የሚሰዋው እና ያ ደግሞ ለኃጢአት ማሰሪያ ይሆናል ማለት ነው። ለዛ ቤተሰብ ሰው በነፍስ ወከፍ ለየቤቱ ይወስዳል እና ያንን ቀጥለው እስራኤልም እንደዚህ አገር ሆና እያለ እንደውም ያኔ በሮማውያን ግዛት ነበሩ፣ ስር ነበሩ። አሁን ያንን በዓል በማሰብ ወደ መቅደስ ሄደው ያንን በግ ይዘው ሄደው በጉት አድርገው ደግሞ ለመስዋዕት የሚቀርበው ማለት ነው፣ ለመሰዊያው ላይ ነው የሚቀርበው። ያንን ፋሲካውን በማሰብ ግን ስጋውን መልሰው ይሰጧቸውና ቤታቸውን መጥተው ጠብሰው ከቤተሰባቸው ጋር ይበላሉ። እዛ ተገፎ ወድቃው ወጥቶ በቆዳው ወጥቶ ይቃጠላል። ደሙ ደግሞ መሰዊያው ላይ ይፈሳል።
ይሄ እስራኤል ሁሉ ተሰብስቦ እንግዲህ ያኔ እንዳሁኑ እርግጥ ብዙ ህዝብ የለም፣ ከዙሪያው ካሉበት ተሰብስበው ኢየሩሳሌም ይመጣሉ። በቤተሰብ መሪ አባወራው የሆነው ወንዱ ነው ይሄንን የሚያደርገው። ስለዚህ ብዙ ከከተማ ውጭ ያሉት ከኢየሩሳሌም ውጭ የሚኖሩ በዚህ ገነድ እንዳይመጡ እዛ ኢየሩሳሌም መጥተው ነበር በብኑ ገዙት። እንደውም መቅደሱ ግቢ ውስጥ ኢየሱስ የለዋጮችን ጠረጴዛ እንትን አለ ገለበጠ፣ ጅራፍ አበጅቶ በጎቹን ላሞቹን እዛ የነበሩት የገረፈ አወጣ የተባለበትም የቤተ ጥናት ይበላኛል ተብሎ እንደተጻፈ ያ የሆነበት ምክንያት ይሄ ነው። ምክንያቱም ሰው ገንዘብ ይዞ መጥቶ ቀለል እንዲለው ማለት ነው። ገንዘብ ይዞ መጥቶ ከጋር ሀገር ከየከተማው ተሰብስቦ ኢየሩሳሌም ለበዓሉ ሲመጣ ለምንድን ነው በዓሉ የሚደረገው? መቅደሱ ያለበት ቦታ ስለሆነ ማለት እስራኤሎች እግዚአብሔር ያለውን በጣም ስለሚያከብሩ አንድ ጊዜ እኔ ሰጣቸው ታቦትም ሰርቶ ሙሴ ደግሞ ለመስራት አልሞከሩ። ከደግሞ የሚሰራም ነገር አይደለም። ውስጡ ለመታሰቢያ እንዲሆን በወርቅ መሶብ ትንሽ ተሰርታ የበረሃ የበሉት እንትን መና አለበት። የአሮን ያቆጠቆጠች ዘንጋ አለበት። እግዚአብሔር በጣቱ የጻፈው አስርቱ ቃላት ጽላት አለበት። እሱን ዕብራውያን ምዕራፍ 9 ሄዳችሁ ይት እዛ በወርቅ ተለጥጦ በኪሩቤል አንስቶ የተሰራው ታቦት ውስጥ እነዛ አለ። ያ ታቦት የሚገኝበት ጋር መቅደሱ ጋር አምጥተው ነው የሚሰውት መስዋዕታቸው። አንድ ቦታ ነው፣ አንድ ነው። አሁን ጌታ ኢየሱስ የእግዚአብሔር በግ በመስቀል ላይ ውሎ እነሱ ባያውቁትም እነሱ ስቀለው ስቀለው ብለው አሰቀሉት። ነገር ግን የእግዚአብሔር ሀሳብ ነበረ በእንጨት የተጠለጠለው እርጉም ነው ተብሎ የተጻፈ የሆኑ ሲፈጸም ዘንድ እርግማናችን በእንጨት ላይ ሊያንጠለጥል የጸቡን ግድግዳ ከሰውና ከእግዚአብሔር መሀል ያለው ያፈርስ እርሱ የእግዚአብሔር መስዋዕት ሆኖ የመጣው ንጹሑ የእግዚአብሔር በግ ተሰዋልን። እሱ የተሰዋበትን ሰዓት ብታዩ ልክ በዚህ በፋሲካቸው በዓል እነሱ በጉን ለመስዋዕት በሚያመጡበት ጊዜ ወደ ቤተ መቅደስ አምጥተው መስዋዕቱን ደሙን እዛ ጋፍቶ ነው ስጋውን ውስጥ ከቤተሰቦቸው ጋር የሚበሉት። እና በዓሉን ሊያከብር ጌታ ኢየሱስ ወደ ኢየሩሳሌም ወጣ ምን የሚለው ነገር በሙሉ ስታዩት ይሄንን የሚመሰክር ነው። በተለይ ወንዶች ወደ ቤተ መቅደስ መገኘት አለባቸው። እና በዛ አይነት ባህል ውስጥ በመሀከላቸው የእግዚአብሔር በግ ነበር። መጥምቁ ዮሐንስ የተናገረለት የመሰከረለት እነሆ የእግዚአብሔርን በግ የዓለምን ኃጢአት ሊያስወግድ የመጣ ያለው የእግዚአብሔር በግ መሀላቸው ነበር። አላወቁት። የመጣውም ለዚህ ጉዳይ ነው። ይሁዳም አሳልፎ የሰጠው እሱ በብር ምክንያት በቅያሜ ምክንያት መሰለው እንጂ ኢየሱስ ግን የመጣው ለዚሁ ጉዳይ ነው። እንደውም የይሁዳን ቁጣ ወደ ቁጥር 16 ላይ ነው ግን ነገሩ እንዲህ ይጀምራል። 7 ቁጥር ላይ አንዲት ሴት ዋጋው እጅግ የበዛ ሽቱ የሞላት የአልባስጥሮስ ብልቃጥ ይዛ ወደ እርሱ ቀረበች። በማዕድ ተቀምጦ ሳለ በራሱ ላይ አፈሰሰችው። ደቀ መዛሙርቱም ይህንን አይተው ተቆጡና ይህ ጥፋት ለምንድን ነው? ይህ በብዙ ዋጋ ተሰጥቶ ለድሆች ሊሰጥ ይቻል ነበርና አሉ። ኢየሱስም ይህን አውቆ ይህንን ያለው ይሁዳ ነው። በሌላው ቦታ ማየት ትችላላችሁ። አሁን አቀበላት። መልካም ስራ ሰርታልኛለች፣ ሴቲቱን ስለምታደግሟታላችሁ። ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እርሷን ሽቱ በሰውነቴ ላይ አፍሳ ለመቃብር ያደረገች እውነት እላችኋለሁ፣ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ከእርሷ መታሰቢያ እንዲሆን ይነገራል። በዚያ ጊዜ የአስቆሮቱ ይሁዳ የሚባለው ከአስራ ሁለቱ አንዱ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጠዋለሁ። እነሱም 30 ብር መዘኑለት። አያችሁ፣ በዮሐንስ ወንጌል ላይ ይመስለኛል
እሱ ሌባ ስለሆነ ከገንዘቡ ሊወስድ እንጂ ለሌላ ገጥቶት አይደለም። ነገር ግን ያቀረበው ሐሳብ ይሄ ሽቶ 300 ብር ተሸጦ ለምንድን ነው ለድሃ ያልተሰጠው የሚል ሐሳብ ነው ያቀረበው። ኢየሱስ ግን ቀጥታ ለሱ ነው የመለሰለት። በብዙ ዋጋ ተሸጦ ለድሃ ለምን አይሰጥም ያለ ሊወስድ ስለሚፈልግ ነው። እሱ ግን ጌታ ኢየሱስ ግን አታድክሟት ሲል በቃ ተቆጣ ይሁዳ። በዚያን ጊዜ አስቆሮቱ ይሁዳ 12 አንዱ ወደ ካህናት አለቆች ሄደ እና ወዲያው ሄዶ ስንት ሰጥኛላችሁ አላችሁ 16 ቁጥር ላይ ከዚያች ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር ይላል። እና 17 ላይ ስንዴ ነው እንግዲህ የቂጣባል ሊበሉ ተቀመጡት እና ያው ያረገውን ታውቃላችሁ። ስለዚህ ተቆጣ በቃ ጌታ ኢየሱስ እንደዛ ስላለ በኢየሱስ ተቆጣና አታድክሟት ስላለ ሴቲቱ ለምን ይብላችሁ ታደክሟታለች ስላለ ተቆጥቶ አሳልፎ ሊሰጠ ይፈልግ ጀመር። አሁንም በዚህም ሰዓት ያለው ስታዩት በመሐከላችን ያለውን በእግዚአብሔር ሰዎች መሃል የእግዚአብሔር ሰው ነን በምንለው መሐከል በቃ በአገልጋያችን በትንሽ ነገር እንቆጣለን። ከተቆጣን ልናጠፋው ነው የምንፈልገው በትንሽ ነገር። ያው ይሁዳ ውስጡ ካለው ውስጡ ከሚሰራ አጋንንት የተነሳ ነው እንግዲህ ጌታውን አሳልፎ ለመስጠት ምቹ ጊዜ ይፈልግ ነበር። እና በትንሽ ነገር ለዛውም በግል በሆነ ነገር ለእግዚአብሔር ስራም ባልሆነ ነገር ኦፌንድ እንሆንና እንቆጣና በቃ ያንን አገልጋይ ያንን እግዚአብሔር ሰው ያንን ፓስተር የምናጠፋበትን መንገድ በጥላቻ በቃ በስም በማጣት በብዙ ነገር የሰው ባህሪ ይሄ ነው። ሲጀመር ግን እንዲህ አይነት ባህሪ ውስጣችን ለምንድን ነው የሚመጣው? አሁን እዚህ ጋር እንደመጣሁ አላውቅም፣ ግን ጌታ ኢየሱስ ይባረክ የሚጠቅመው ሰው ይኖር ይሆናል። ዋናው ሀሳቤ ኢየሱስ የእግዚአብሔር በግ መጥቶ መስዋዕት ሆነልን በዛ ጊዜ። ስለዚህ አሁን ይሄ እግዚአብሔር የሰጣቸውን ስራ ጠብቀው በበረሃ ያሉ በመቅደሱ አሁንም በኢየሩሳሌም በተሰራው ሰለሞን በሰራው በአማረ መቅደስ ይሄ ግቢው ስፋቱ 15 የፉትቦል ሜዳ የሚያክል ነው። የግቢው ስፋት ነው የሚሉት 15 የፉትቦል ሜዳ አንድ ላይ እና የከተማው ህዝብ በሙሉ ነው የሚመጣው። ማለት የእስራኤል ህዝብ እርግጥ አባወራ ብቻ ነው የሚመጣው፣ አንዳንድ በግ ያዘ እና ይታያችሁ ምን ያ አይነት ስርዓት እንደሆነ። እና በሶስት ዙር ነው ግቢው ሲሞላ ግቢው ይዘጋል። እንደገና እነዚህ አርደው ስጋቸውን ይዘው ደሙና ለመስዋዕት አቅርበው ስጋውን ይዘው ከወጡ በኋላ ሌላ ዙር ይመጣል። ሌላ ዙር በሶስት ዙር ነው ስርዓቱ የሚፈጸመው ይላል። ገብታችሁ ታሪኩን ማንበብ ትችላላችሁ ወይም ጉግል አድርጋችሁ። እና ትልቅ ስርዓት ነው። እዛ ውስጥ ነው የእግዚአብሔር በግ ዮሐንስ መጥምቁ እንዳመለከታቸው መሀላቸው ቆሞ የነበረ የእግዚአብሔር በግ እነሱ ያላወቁት እሱ ነበር። እሺ ሰዓቱ ደረሰ። በይሁዳም ቢሆን አልፎ ተሰጠ፣ መስቀል ላይ ዋለ፣ ደሙን አፈሰሰ። ፋሲካችን እሱ ሆነ። ተከታዮቹ ራሳቸው በኋላ ነው ነገሩ የገባቸው፣ በፊት አልገባቸውም ነበር። እነሱ እንደውም በቃ ንጉስ ሊሆን እስራኤልን ነጻ ሊያወጣ ከሮማውያን አገዛዝ ምን ሁሉ ያስቡት ነበር። እና ጌታ ይባረክ። ያው ታሪኩ እናውቃለን። ኤኒዌይስ አሁን ያንን ስርዓት ቀጠሉ፣ እስራኤሎች ቀጠሉ። እስከ መቼ? ጌታ ኢየሱስ ለእኛ መስዋዕት ሆኖ እንደገና ሞቶ ሞትን ድል ነስቶ ከሐዋርያቶቹ ጋር 40 ቀን በመሀላቸው የተገለጠ እያስተማራቸው አብሯቸው ነበር። እዛም አይኖቻቸው እያየ ደመና ተቀበለችው፣ ወደ እግዚአብሔር አብ አረገ። አጽናኝ ይመጣላችሁ፣ በኢየሩሳሌም ቆዩ አላቸው። በፔንቴኮስት በዓላቸው ላይ መንፈስ ቅዱስ ወረደ። ያው ሐዋርያ ስራ ምዕራፍ 2 ላይ የመጀመሪያው ቤተ ክርስቲያን ጴጥሮስ ሰብኩ 3000 ሰው ወደ እግዚአብሔር መንግስት መጥቶ ቀጠለ። ከዛን ጊዜ ጀምሮ አሁን ድረስ አለ፣ መንፈስ ቅዱስ አልሄደም፣ ቤተ ክርስቲያንም አለች። አሁን ልል የፈለግኩት ግን ያ በዓላቸው እስራኤሎች የሚያረጉት ጌታ ኢየሱስ
በከተማ መግቢያ ቆሙ አለቀሰላት ለከተማው ይላል ቃሉን ታጣላችሁ አለቀሰላት መጎብኘትሽ አላወቅሽ ዶሮ ጫጭቶቿ እንደምትሰበስብ ለሰበስብሽ ፈለኩ ግን መጎብኘትሽ አላወቅሽም ቤታችሁ የተፈታውን ይቀርላችኋል ብሎ ለከተማይቱ አለቀሰላት ይላል ለሐዋርያቶችም በሌላ ቦታ ድንጋይ በድንጋይ ላይ አይቀርም እዚህ ጋር ብሎ ያ ያደነቁት የሰለሞን መቅደስ ድንጋይ በድንጋይ ላይ እንደማይቀር እንደሚፈርስ ነግሯቸው ነበር እና ያ ጌታ ኢየሱስ ያለው ቃል ተፈጸመ መቼ በቃ እነሱ ለመምታት ጌታ ኢየሱስን እኮ ተቀብሏል ደግሞ ጳውሎስም ሄዶ በቄሳር ፊት ምንም መስክሯል ወንጌል ሳማው ተስፋፍቷል ጌታ ኢየሱስን አምነው ነገር ግን ይሁድነትን አይሁድን ይጠሉ ነበር ጌታ ኢየሱስን እንኳን አምነው እና ያው እግዚአብሔር ቃል እነሱም ባፋቸው ያሉት ስቀለው ስቀለው ያሉ ጊዜ እኔ ከዚህ ሰው ኃጢአት ከደሙ ንጹህ ነኝ ብሎ እጁን ታጠበ ግን ምንድን ነው ያሉት ከሳሾቹ ቀሳውስቱ ስቀለው ደሙ በእኛና በዘራችን ላይ ይምጣ ያሉት ሆኖባቸው ህዝቡ ተጨፈጨፈ ከተማይቷን ፈረሰች መቅደሳቸውም ፈረሰ በሰባኛው አመት ላይ እንግዲህ እንዲገርመው ጌታ ኢየሱስን ቢቀበሉትም ባይቀበሉትም ነገር ሁሉ ዓለም ሁሉ በሱ ዙሪያ ነው ያለችው አሁንም አመተ ምህረት ተብሎ ከክርስቶስ ኢየሱስ ልደት በኋላ ያለው ነው አሳቢነት አግኝቶ አመተ ምህረት የተባለ የተቆጠረ ስለዚህ አንድ ተብሎ ተቆጠረና ሰባኛው አመት ላይ እስራኤልን ድምጥማጧን አጠፏት ያው ተመለሳ ስትሰራ ድረስ እግዚአብሔር መልሶ ሲገነባት እና የተረፈውም እስራኤል ህዝብ በዓለም ዙሪያ ተበተነ እስራኤል ፈረሰች መቅደሳቸው ፈረሰ ታቦታቸው ጠፋ እነሱ ብዙዎቹ ራባዮቹ ምናልባት ተደብቋልም ደብቀናልም ምንም ነው የሚሉት ግን የት እንደተደበቀ አይታወቅም ለምን ቢያገኙ አሁንም መስዋዕት ወደ ማቅረብ ይፈልጋሉ እንደገና ተመልሰው እንኳን ሲቋቋሙ ያው ሌሎቹ ሰፈሮበት አገኙ እስላሞቹም ሌሎቹም በዙሪያ ያሉት ሁሉ አሁን የቤተ መቅደሱ ቦታ ላይ ዶሙ ነው ያለው የእስላሞቹ እንትን ዶሙ ነው ያለው ስለዚህ እንዴት አድርገው መቅደስ መስራት አልቻሉ ያንንም እንደገና ያረጉ የነበሩትን መስዋዕት ለማቅረብ መጀመር አልደፈሩ ለምን እግዚአብሔርን ይፈራሉ እግዚአብሔርን በጣም ያከብራሉ ፈቃሉ እልፍ ፍንክች አሉ ስፍራው ያ ነው እግዚአብሔር የመረጠው ያ ስፍራው ተይዞብናል ዶሙ ተሰርቶበታል የእስራኤል መንግስት ደግሞ አይፈቅድላቸውም ለምን ጦርነት ታስነሳላችሁ ስለሚል ስለዚህ እንደውም ጥቂት ጊዜ በዶሙ ዙሪያ በአካባቢ ሄደው በቃ ከአካባቢው ጋር ጠጋ ብለናል እዚህ ጋር መስዋዕት እናድርግ ብለው ጀምረው ነበር መንግስት አስቆማቸው ለምን እነዛኞቹ ደግሞ ለእስላሞቹ ደግሞ አጸያፊ ነገር ነው በመስጊዳቸው አጠገብ ሲደረግ ስለዚህ ያው የሃይማኖት ጦርነት ይነሳል ብሎ መንግስት ፈርቶ አስቆማቸው ስለዚህ አሁን ድረስ ይጠብቃሉ አንድ ቀን ይሄ ቦታ ለኛ ሆኖ አንድ ቀን እንደሞን አንስተን የድሮን አይነት መቅደስ ሰርተን እንደገና ሙሴ እንዳዘዘው በትክክል የመሰዊያውን ቦታ አዘጋጅተን መስዋዕት መስጠት እንጀምራለን ብለው እስራኤሎች እስካሁን ይጠብቃሉ። ራባዮች ማለት የሃይማኖት ሰዎች ይሆኑት ግን ደግሞ በክርስቶስ ኢየሱስ አምኖ ደግሞ ከዛ ነጻ ሆኖ አሉ። ነገር ግን እነዛ የሚጠብቁት ሄዳቸው አይታቸው እንደሆነ እዚህ ጥቁር የሚለባብሱ ረጃጅም ጢም ያላቸው የሃይማኖት ሰዎች በቃ ይህንን ቀን ይጠብቃሉ ለወደፊት ሊቀጥሉ መስዋዕት ማቅረብ አሁን ግን አቆመዋል። ስታስቡት ከጌታ በኩል ሆነች ስታስቡት እግዚአብሔር ራሱ የከለከላችሁ ለምን ልጁን ሰጥቷላ በቃ አያስፈልግም ሌላ በግ ሌላ የደም መስዋዕት እሱ እግዚአብሔር አላስፈለገውም እንደውም ጌታ ኢየሱስ መስቀል ላይ በዋለ ጊዜ ምንድን ይሆነው መጋረጃው ተሰነጠቀ ቤተ መቅደስ እግዚአብሔር ወጣ ማለት ነው ወጣ ያኔ ምልክት ሰጣቸው መጋረጃው መልሰው ሰፍተው ነገራቸውን ቀጥለዋል ግን ከለከላቸው በቃል
ለምሳሌ በአመት አንዴ ለህዝቡ ሁሉ ለካህኑም ለራሱም ለሊቀ ካህኑም ለራሱ እንደገና ለህዝቡ አንድ ላይ አንድ ቀይ የሊደር በግ መስዋዕት ይቀርባል። ያው ብዙ አይነት ፍራት አለ። ያቺ ቀይ ጊደር አሁን አትወለድም ለምሳሌ ምንም የዛሬ 10 አመት ነው ምናምን ተወለደች ተብሎ በቃ ትንሽ ቀን ጠበቋትና በኋላው ደሰኮ ነው አካባቢ የሆነ ነጭ ጸጉር በቃ ለፋታል። እስካሁን ቀይ ኬፈር ቀይ ጊደር አልተገኘችም። መሰውያውም የለ ብትገኝም ነስኩ እሷን ብትገኝም ሊጠብቋት ነው። እሷ ተወለደች ማለት በቃ እግዚአብሔር በተአምር ይሄንን ቦታ ስለጥቅልናል ማለት ነው ይያሉ ይጠብቃሉ። ሳማል ተወለደች መሰውያውም ቦታ መቅደሳቸውም የለ ስፍራውም አልተለቀቀ። እነሱ ግን ዝግጁ ናቸው። በራባዮች አካባቢ ኤኒ ታይም ቦታውን ሲያገኙ መልሰው ሊገነቡ ግን ታቦቱን ግን መልሰው ለመስራት አልደፈሩ። እሱን ፍለጋ ላይ ናቸው። ተመልሶ የሚሰራ ነገር አይደለም አቀድም እንዳልኳችሁ። የመሰውያውን ቦታውን ግን ሜጀርመንቱን ምን እንደደብ በቃ ጠብቀው እንደውም ሪሃርሱል ያረጋሉ። ሚሰዋ ደግሞ ይሄንን ሊቀካን የሚሆን ደግሞ ደሙሉ ተመርምሮ ከሌዊ ወገን የሚሆን ሁሉ ድንገት ልናገኘው እንችላለን ይሄንን ቦታ በሚል ሁሉ ጊዜ ተመርምሮ ደሙ ተረጋግጦ የአሮን ወገን መሆኑ የሚጠብቅ ካህን አለ። ያ ሲሞት ደግሞ ሌላ በስሩ ይተካል። ሁሉ ጥበቃ ላይ ናቸው። እስከ ዛሬ የከለከላቸው ግን እግዚአብሔር ራሱ ነው። ልጁን ሰጠ። በዛ መስዋዕት እግዚአብሔር ሳትፋይ ሆነ። ዓለምን በገዛ ልጁ ከራሱ ጋር አስታረቀ። አሁን እኛን የሚያይን በልጅነት ነው በፍቅር ነው ህዝቤ ናቸው ብሎ ነው የሚያይን። በቃ እንኳን አይደለም እነሱ እኛን ጭምር አህዛብን ጭምር እነሱን ቢሲሉት ወደኛ ዞር እንዳለ ነው መጽሐፍ ቅዱስ ላይ ተጻፈው። ያው ጳውሎስ ላከልን ያህዛብ ወንጌል የሚነገር ስለዚህ በእግዚአብሔር በኩል እግዚአብሔር ከሰው ጋር ታርቋን ሰላም ለሰው ልጅ ብሏል። በገዛ ልጁ ደም ሳትፋይ ሆኗል። እነሱ ግን አሁን ድረስ ይጠብቁታል። ይሄ በጣም ያስገርመኛል። ጌታ ኢየሱስን የተቀበሉ ግን ግብት ብሏቸው በርቶላቸው አሁን ለምን መቅደሱ እንዳልተገኘ መስዋዕት አሁን መቀጠል ለምን እንዳልተቻለ ለካስ በልጁ እግዚአብሔር ሳትፋይ ሆኗል። በቃኝ ካሁን በኋላ የድቅ አልፈልግም ብሏል። አያችሁ እንጂ ሲያረጉ ነው የኖሩት ደም ሲፈስ ነው የኖረው። እና ይሄ ነገር የተቀበሉና ኢየሱስን አምነው በዛ አይነት የሚከታተሉት የሚያረጉት ፍራት አለ። በጣም ደስ የሚል ፍራት ኢየሱስን በማመን ላይ የተመረኮዘ ነገር ግን የቀደሙ አባቶቻቸው የሚያረጉት ነገር ሚኒንግ በሚሰጥ መልኩ እያረጉ ያረጉታል። በእነሱ በኩል የቂጣ በዓል ተብሎ ስቲል ይከበራል። በእኛ በኩል ደግሞ በክርስቲያኖች በኩል ያንን አናቅም የነገረንም የለም። እኔም አሁን እችን ማቃትን ለምሳሌ አንብቤ ነው ያየሁት። ስለዚህ አናቅም የምናቀው ጌታ ኢየሱስ ነው የእግዚአብሔር በግ ነው ያ ነው በቂው ያ ነው በቃ። እግዚአብሔርም በማንም ላይ ስብሳብ አልጫነብንም። ቀላል አጭርና አጭር ነገር መልሱ አንድ ነው። የናዝሬቱ ኢየሱስ መዳኛችን ደሙ መሸፈኛችን። በዚህ ሰዓት ለምሳሌ በደሙ ተሸፍነን ከሞት መላእክ የምናመልጥበት መቅሰፍት ወደ ቤታችን አይገባም። ባለፈው ሁለት ሳምንት ደጋግሜ አንብቤያለሁ። መዝሙር 91 የኛ ነው። ይሄ ነው የበጉ ደም ያስመለጠን ዋና ነገሩ ይሄ ነው። እንደውም በዚህ በፓስኦቨር ወቅት እኔ የአይሁዶች አከባበር ሞር ደስ የሚለኝ ፋሲካ ማለት በእነሱ መታለፍ ማለት ነው። በቃ ታለፍን ከምን ከሞት ታለፍን ብለው ሆኖ ነው የሚያስቡት። ያን ጊዜ በግብጽ የነበረውን ነገር ሆኖ ለልጆቻቸው የሚነግሩት ቀድም እንዳነበብኩላችሁ ዘጸአት ላይ እንደገና ዘሌዋውያን ላይ በበረሃ ቁጭ ብሎ ያለ በሙሴ በኩል ያስተማራቸው ለልጅ ልጅህ ንገር ለዘላለም ስርዓት ይሆንልህ ይሄን ፋሲካ በዓል አክብረው እስከ መጨረሻ። ዘላለም ማለት ምንድነው? በቃ ጌታ ነገሩን እስኪጠቀልል ድረስ የሰው ልጅ ሁሉ ያክብረው ያለውን ጌታ ኢየሱስ መጥቶ ደመደመውና እውነተኛው የእግዚአብሔር በግ ይሄንን አሁን ለልጅ ልጃቸው ይነግራሉ። እስኪ
ሲጀመር እንደዚህ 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 ሆነ ነበር እግዚአብሔር በዚህ አይነት ተአምር አዳነን ከሞት አዳነን ዛሬ ደግሞ ከኃጢያት ሞት ከበደል ከዚህ አይነት ኃጢያት ራሱ ሞትን በራስ መግዛት ማለት ነው ኃጢያትን መለማመድ ማለት የሞትን መላክ ወደ ራስ ማምጣት ማለት ነው ይሄንን እርሷችሁን አጽዱ የሚለውን ልባችሁን አጽዱ እያሉ ነው የሚያስቀምጡት የሚያስተምሩት ማለት እነዚህ ሜሳያኖች ለኛም ለክርስቲያኖች ይሄ ነው ልባችንን አጽድተን ከኃጢያት ንስሐ ገብተን ወደ እግዚአብሔር ወደ ልጁ ወደ ሰጠን ወደ በጉ ደም ገብተን በደሙ ተሰውረን በዚህ ሰዓት ይሄ መቅሰፍት የሚከለከልበት ቤተክርስቲያን ይሄን ከእግዚአብሔር ጋር ተስማምታ ስለጥቂቶች አይደለም የሚለው አብርሃምን እግዚአብሔር እንዳነጋገረ የሰደሙና ያገቦራል 10 ሰው ባገኝ ምድሩን እመራለሁ ማለት ስለጥቂቶች ደግሞ በማቴዎስ ወንጌልም ከዚህ በፊት ያካፈለ ብዙ መቅሰፍቶች ይኖራሉ በመጨረሻው ጊዜ ስለጥቂቶች ግን ይከለከላል ነው የሚለው እንዲሁም ቀኖቹ ባያጥሩ ሰው ባልተረፈ ይላል ለጥቂቶች ነው ቀን የሚያጥረው እና ቤተክርስቲያን በቤት ሆና ንስሐ የምትገባበት ወደ እግዚአብሔር ራሷ የምታቀርብበት ይሄ ስለኛ በቤታችን ሆነን ወደ እግዚአብሔር በልጁ ደም በኩል ምድርን ይቅርበን ንስሐ ገብተን ስለ አገር ሁሉ በዙሪያችን ስለምናየው ጥፋት ሁሉ ንስሐ እየገባን እኛ በቃ ይቅርበን ያለንበትን ምድር ይቅርበን ይሄ ኃጢአት ኢማን ይሄ ቁጣ ይከልከል ነገሩ ከእግዚአብሔር የወረደ ቁጣ አይደለም ያሁኑ በሰዓቱ የሚሆነው ነገር ከሰው ልጅ ከሰው ውድቀት ከሰው ኃጢአት የመጣ ነው በዚህ በራሳችን የተጠላለፍንበት የእግዚአብሔር ቁጣ ተጠላላ አይደለም አስፈሪ ነው እግዚአብሔር ቁጣ የሚመጣበትም ጊዜ አለ ግን እግዚአብሔር ነገርን ይነቀንቃል በዚህ አይነት ባህሪ ያለው ያናውጣል ይናወጣል ማለት በእምነት እግዚአብሔር ላይ ልቡ ትክክል ያለው አይናወጥም እግዚአብሔር ማመን ያቃተው ደግሞ ይናወጣል እግዚአብሔርን ደግሞ ማስደሰት የሚቻለው በእምነት ብቻ ነው እና ይሄ ሰዓት እኔ የሚመስለኝ የመናወጥ ጊዜ ነው እንጂ የእግዚአብሔር ቁጣ አይደለም የመናወጥ ጊዜ ነው ስለዚህ እግዚአብሔርን ቶሎ ለነነዌ ህዝብ ቀኛቸውን ከግራቸው ለማይለዩ 120 ሺህ የሚያል ህዝብና እንስሳ ላለባት ከተማ አላዝንምን ብሎ ዮናስን የወቀሰ የገሰጸ እግዚአብሔር ያዝና ለኛ በስሙ ለተጠራን በልጁ ደም ለተሸፈን ለኛ ስለሚያዝን ይሄን ነገር ያሳጥረዋል ቀኑን ያሳጥረዋል ለኛ ብቻ በፊቱ ነው መቅረብ ያለብን ይከለክለዋል ማለት ነው ከሱም ጋር ባይወርድ ከምድርም ያለ ጉዳይ ቢሆን እግዚአብሔር ከከለከለው እሱ በቃ ካለ ይበቃል በቃ በዚህ ፋሲካ ጊዜ ይሄ ነገር መብቃት አለበት ህዝቡ ወደ እግዚአብሔር መጮህ አለበት በልጁ ደም ተሸፍኖ ማለት ነው እና ጌታ ኢየሱስ ይባርካችሁ ይሄንን ነገር በቃ ከልባችን ወስደን ይሄንን ፓስኦቨር ይሄን የመታለፊያ በዓል ይሄን የፋሲካ በዓል ፋሲካ በአማርኛ ፔስካ ነው እነሱ የሚሉት እኛ ፋሲካ ቀጥታ ትርጉሙ መታለፍ ማለት ነው ከሞት መታለፍ ማለት ነው በቃ ስለዚህ አሁንም በዚህ ወቅትም ከወረደው ከዚህ ከሚሆን ካለው በዙሪያችን ከምናየው ሞት ማለፊያው የእግዚአብሔር ልጅ ኢየሱስ ዋጋ የከፈለ አይደለም አሁን በዚህ ምድር ይሄን ምድር በምታልፉ ጊዜ ወዴት ነው የምትሄዱት መጨረሻችሁ ወዴት ነው በሰላምም ሆነ በበሽታም ሆነ የሚወድቀው ሰው ወዴት ነው የሚሄደው መጨረሻው ወዴት ነው እግዚአብሔርን ፊት ማያ መንግስቱን መውረሻ የልጁ ደም ብቻ ነው በቃ ልጁ ብቻ ነው ምክንያቱም በዙሪያችን ብዙ እምነት አለ ሁሉም መንገድ ወደ እግዚአብሔር ያስኬዳል የሚልም ደግሞ እምነት አለ ግን ሁሉም መንገድ ወደ እግዚአብሔር አያስኬድም የልጁ መንገድ ብቻ ነው ወደ እግዚአብሔር የሚያስገባው ይሄንን ቤተክርስቲያን የምትሰብክበት እና ፋሲካችን ኢየሱስን እናስብ ጥንቸል እና እንቁላል እንደው አይታሰብ በቤታችን ነገርን ፎከሳችንን የሚያስት ልጆቻችንን እግዚአብሔር ያዘዛቸው ለልጃችሁ ንገሩ ነው ያለው ለልጆቻችን ኢየሱስ ፋሲካችን ብለን በምንነገር ፋንታ እንቁላል ገስተን ከለር የለቀለቀን ሌላ የሆነ የማይረባ ነገር ውስጣቸው የምንተክልበት በጌታ ስም አደራ ምላችሁ ይሄ ነገር ከእናንተ ዘንድ አይገኝ ካለም ያው እርሾን አውጥታችሁ ድፉ እንዳለ እግዚአብሔር
እንቁላልና ራቢት ካለ ትራሽ አርጉት እነሱን ንገሩ ለልጃችሁ እና ማለፊያ ይሆንልን ከዚህ ሰዓት ለትክክል ማለፊያችን በቃ መልካም ሰዓት ላይ ዋለ እንዶም በቃ መልካም ሰዓት ላይ ዋለ ሰው በተጨነቀበት ሰዓት አትጨነቁ አትፍሩ የኢየሱስ ደም ያለፈበት ያንንም ከግብጽ ያወጣቸው በጉደብ ለኛ ደግሞ የእግዚአብሔር ልጅ ኢየሱስ ደም እሱ ከኃጢአትም ከመቅሰፍትም ከዚህ በጊዜ ከሚሄደው ነገር ሁሉ የሚለይ አይምሯችን ልባችን የሚጠብቅ በሰላም የሞላ ያሳረፈን ያረፍንበት በጣም ሰላም የተሞላንበት እየኖርንም ደግሞ ሰላማችን በዚህ እንደ ወንዝ ሲፈስ ለሕዛብ ምስክር የሚሆን ወደ ተጠራንበት ወደ ቆምንበት ማለት የቆምንበትን እንወቅ እዛው ጋር ቆመን እኮ በልጁ መንግስት ውስጥ ቆመን የሚረድ ይኖራል ማለት ነው። እግዚአብሔር ይርዳል።